ሰላም የምወዳችሁ ውዶቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ በተለይ ቪዲዮ በግድግዳ ጌጥ ተገናኝተናል። የምታምር ናት። ወደ አሰራሩ እንሄዳለን። ሰርታችሁ ተጠቀሙ። ወደ አሰራሩ እንሄዳለን። የሚያስፈልገን ሲዲ እና ካርቶን እና ማንኪያዎች ናቸው። ማንኪያ ሁለት አይነት ማንኪያ አለ። ሁለት አይነት ማንኪያ ያስፈልገናል። እና ደግሞ የስፕሬዎቹ እነዚህ ናቸው በከለሩ ስፕሬዎቹ። ወደ አሰራሩ እንሄዳለን። ማንኪያ፣ ሲዲ፣ ወረቀት ሰርክል ቆርጣችሁ ካርቶኑ፣ ሲዲ ደግሞ 7 ሲዲ ነው ያደረኩትኝ። 7 ሲዲ ታረጋላችሁ። ካርቶኗን ደግሞ ለዚህ ሰርክል አድርጋችሁ ቆርጣላችሁ። በጣም ቀላል ናት። ስፕሬዎቹ የሆነ እንደዚህ አይነት ስፕሬዎች ናቸው። አሁን ወደ አሰራራችን እንሄዳለን። ስጋችን ላይ ትንሽ እንትናችን ጠብ እያደረግን ብሏችን ጠብ እያደረግን እዚህ ጋር እናያይዘዋለን። መሀል ላይ ቀለሙ ስላለ ያው እዚህ ላይ ትብሎብኛል። ያው መሀል ላይ ከዛ የሚቀጥለውም ሲዲ እንደዚሁ ጠብ እያደረጋችሁ ላይ መደራረብ ብቻ የሚጠበቅባችሁ። ቀስ ብላችሁ ጠብ እያደረጋችሁ እዛ ጋር መደራረብ። መደራረብ ሰጋችሁ ልብ አድርጋችሁ ሲዳችሁን ተቀመጥ። እዚህ ከፍ ሲል እንትኑን ውበቱን ይጣል ብዬ ነው። እናንተ እንደ ፍላጎታችሁ ከፈለጋችሁ አንድ ሲዲ መስራት ትችላላችሁ። ግን እኔ ይሄ ነው የራሴ ምርጫ። ከዛ ማንኪያዬን እጀምራለሁ ማለት ነው። ቀስ አድርጌ እያስተካከልኩኝ በዚህ ልክ እየጫን እያልኩኝ ቀስ እያልኩኝ በዚህ ልክ ቀስ እያልኩ እንትን አጣብቃለሁ ማለት ነው። ይሄው እንከን ቀስ ያጣብቃለሁ ምስጥሩ ስለሚል ሳይደረጋች ቀስ ያሉ መንቀዶ ሞከር ቺት እዚህ ያደረገን ጠብ ያደረገን ዙሪያው እናደርጋለን። ዙሪያውን እንትን እንዳትልብን መጠንቀቅ ነው። በጣም ቀላል ነው። ያው ዙሪያውን ማንካችንን መደርደር የምትቀጥለውን ከለር ቀስ አድርገን ሲልቨራችን ደግሞ እንደገና መሀል ላይ ማድረግ መሀል ላይ ሁለታይ ከለር ስለሆነ ሲልቨራችን ቀስ አድርገን መሀል ላይ እናደርጋለን። እንዞራለን። ጠብ እያደረግን እንዞራለን። በጣም ቀላል ስራ ነው። እንደዚህ ቀስ እያልን ማልማል እያስገባን ሲልቨሯንም ለዚችው እቺኛው ግን ደጋግማችሁ ማድረግ። ደጋግማችሁ ካላደረጋችሁ ያው እንደው እዚህ ጋር የተጣበቀው ለዚሁ ደጋግማችሁ አድርጉት። እንደዚህ እየዞርን አሁን የሚቀጥለው ደግሞ እንትናችን እዚሁ ጋር እዚህ ላይ እንወጣና በእርሱ ትክክል ፈለግነው ከለር እየመረጥን እንደዚህ እናደርጋለን።
ላይ ሲዳችን ላይ ለዚህ ይዞርን ጣል እያደረግን አለፍ አድርገን ማስቀመጥ በእኩል በዚህ እኩል ማስቀመጥ ይችላል። በዚህ እኩል ማስቀመጥ ሰርክሏ ላይ ማለት ነው። እንትኑ እንዳይባዛባችሁ ሰርክሏ ላይ ትክክል በሱ ትክክል ማድረግ በጣም ቀላል ነው። እንደዚህ ሲዲውን ግን ያው ስለተደራረበ ደጋግማችሁ ግሎቹን አውጡ። ቶሎ አይዝም። ማንኪያውም ራሱ ፕላስቲክ ስለሆነ ብድግ ነው የሚለው አይዝም። ደጋግማችሁ እንደዚህ ከዛ ቢጫችሁም አለ በጣም የሚያምር ዲኮር ነው። ሰርታችሁ ተጠቀሙ። እንደዘርጋችሁ ሳላችሁ አያችሁት እንዴት እንደሚያምር አያችሁት በጣም የምታምር ለግድግዳ ጌጥ ቆንጆ ዲኮር ሰርታችሁ ተጠቀሙ። ሰብስክራይብ፣ ሼር፣ ላይክ ማድረግ አትርሱ። ያችን እንዴት እንደምታምር ያው ከፈለጋችሁ ሲዳችሁ ማለት ላይ የፈለጋችሁትን ማድረግ ትችላላችሁ። ግን በቃ ለየትንች እዚህ ማለት ማንኪያውን ቁርጥ ጠጋችሁ እንደዚህ ማሏን ማስጌጥ ትችላላችሁ ከፈለጋችሁ። አንደኛ ባዶ ነው፣ አንደኛው እንደዚህ ነው። ያት ቁርጥ ታደርጉና ጫፏ ትቆረጣለች ልክ እንደዚህች ያሳያችሁ እንደዚህች እዛችን አንድ ላይ መደባለቅ ማጣበቅ ማለት ነው። የሲዲው ማለት ላይ ማለት ነው። አያችሁ እንዴት እንደሚያምር ሰርታችሁ ተጠቀሙ። በጣም ነው የምወዳችሁ። ሰብስክራይብ ሼር ማድረግ አትርሱ። ባይ